ይህችን ቪዲዮ ስሙአት እስቲ ወልብንዴ አብዛኞቹ ዘፋኞች በጌታ ናቸው ዘፋኝ ከመሆናቸው በፊት በቤተ ክርስቲያን ውስጥ ዘማሪያን ቤተ ክርስቲያን ምንም አይነት ገቢ አትሰጣቸው እነዚህ ልጆች ሌላ ገቢ ያላቸው ገቢ ወደሚያገኙበት ቦታ ነው የሚሄዱት ይሄ ነገር በጥያቄ መልክ ነው እናንተ ጋር ያቀርባሉ ይሄ ችግር የቤተ ክርስቲያን ችግር ነው ብላችሁ ታስባላችሁ መልሱን ኮሜንት ላይ በዚህ ላይ ማለት የምፈልገው ነገር ወደ ነፍሳችን ረኛ እንመለስ ነው ስላችሁ ለሙዚቀኛ ቤተክርስቲያን ወይ ለሙዚቀኞች ቤተክርስቲያን ምንም አትከፍልም የማችግር ነው የቤተክርስቲያን ነው ወይስ እንደምታውቁት በጣም ብዙ ዘፋኞች ሙዚቀኞች ቤተክርስቲያን ይወጡ ናቸው እኔ ምን ብዬ ነው ማስበው ከጌታ ጋር ኢንካውንተር ከማጣት ይመስለኛል ወይ ደግሞ ከጌታ ጋር የጠበቀ ህብረት አለማጣት ነው ገንዘቡ አይደለም ምክንያቱም ሌሎች ደግሞ አሉ በጣም ብዙ መስዋዕትነት እየከፈሉ ብዙ ዋጋ እየከፈሉ የሚያገለግሉ የበነዚህ ሁለቱ መሃል ያለው ልዩነት ምንድነው ስንል ኢንካውንተር ነው በቃ ከጌታ ጋር ያለን መነካካት ነው ከጌታ ጋር ያለን መነካካት ከጌታ ጋር ያለን የፍቅር ህብረት ነው አንዱ እንዲጸና አንዱ ደግሞ ዓለምን እንዲመርጥ የሚያደርገው ያ ነው ማለት ነው ጳውሎስ አንድ ጊዜ ምን አለ ዴማስ ዓለምን ወዶ ምን ብሎኛል ትቶኛል አለ ዓለምን ምን ብለው ወዶ ግዚያዊው ነገር መርጦ ያው ወንጌል መስዋዕትነት ነው ዋጋ ያስከፍላል ያው ሙዚቀኛም እንዳገልግሎት ነው በኢትዮጵያክርስቲያን ውስጥ የሚሰጥ እስከሆነ ድረስ የትኛውም ነገር አገልግሎት ነው ሐዋርያት እኮ ምግብ የሚያበስሉትን ሲመርጡ የነበረው እንዳገልግሎት ነው ለዛ መንፈስ ያለባቸው ጥበብን የተሞሉ እነዛ ነበር ሲመረጡ የነበሩትና ሁሉም ነገር በኢትዮጵያክርስቲያን ውስጥ የሚደረገው ነገር ሁሉ አገልግሎት ነው መንፈሳዊ አገልግሎት ነው ያ ስለሆነ ዓለምን የሚወዳለ ወይ ደግሞ ከዓለም አስበልጦ ጌታን ወዶ በእግሩ ስር የሚቀራለ ማለት ነው ያም ልዩነቱ የገንዘብ ጉዳይ አይመስለኝም ስላልተከፈላቸው ብዙ ስለማይከፈላቸው ያ ነው ብዬም አላስብም ያ አንዱ ምክንያት ሊሆን ይችላል ግን ዋናው ከጌታ ጋር ያለን ህብረት ነው ከጌታ ጋር ጥብቅ ፍቅር ካለን በቃ በጣም ጥልቅ ኢንካውንተር ካለን ከጌታ ምንም አይለየንም እንኳን እነዚህ ተቃቀን ነገሮች ተውትና ነፍሳችንን አሳልፈን እንሰጣለን ከጌታ ጋር ካለን ፍቅር የተነሳ ማለት ነው እና ደግሞ አንድ ክርስቲያን እኔ አልኖርም ክርስቶስ በኔ ይኖራል ለኔ ህይወት ክርስቶስ ነው የሚለውን ቃል የህይወቱ መርህ አድርጎ የሚከተል ከሆነ በዛ መርህ ቃል የሚኖር ከሆነ የሚኖረው ሁሉ ለክርስቶስ ነው ማለት ነው እንኳን ተከፍሎት ምንም አድርጎ የትኛውንም አይነት ዋጋ ከፍሎ ቢያገለግል ለክርስቶስ ነው ማለት ነው ምክንያቱም የሱ ህይወት ክርስቶስ ነው እኔ በዚህ ምድር ላይ ብኖርም ባልኖርም ለኔ ህይወት ክርስቶስ ነው የሚለውን መርህ ቃል የምንተገብር በትክክል የምናምንበት የምንከተል ከሆነ ለኛ ህይወት ክርስቶስ ነው እንጂ ዓለምንማ ምንወድ ከሆነ መጽሐፍ ቅዱስ እኮ በግልጽ ሲያስቀምጥልን ዮሐንስ ማንም ዓለምን ቢወድ የአብ ፍቅር በርሱ ውስጥ የለም ይላል አያችሁ ገንዘብን መውደድ ደግሞ የክፋት ሁሉ ስር ነው እንዲሁም ደግሞ በዓለም ያሉት ተብሎ ከተዘረዘሩ ሶስቱ ነገሮች ውስጥ አንዱ የገንዘብ መውደድ ወይ ደግሞ ስለ ኑሮ ትምክህት የገንዘብ መውደድ እንደሆነ ይናገራል በዓለም ካሉት ነገሮች ውስጥ ማለት ነው እና እነዚህን ዝናን የተለያዩ ነገሮችን ስንወድና ከጌታ የምናስበልጥ ከሆነ የአብ ፍቅር የእውነት በውስጣችን ስለሌለ ነው የሚሆነው እኔ ያ ነው የሚገባኝ ማንም የአብ ፍቅር በውስጡ ካለ ክርስቶስ የእውነት ልቡን ከነካው በክርስቶስ የተማረከ የተሸነፈ ልብ ካለው ያ ሞት እንኳን ለሱ ጥቅሙ እንደሆነ ያውቃል ከክርስቶስ የሚያስበልጠው ነገር የለም ያ ነው ማለት ነው ነገር ግን አሁን መጽሐፍ ቅዱስ ውስጥ ዳዊት እንዲሁም ደግሞ ሌሎችም ከነፍሳቸው ጋር ሲታገሉና ያለን እኛንም ከሚገጥመን ነገር ማለት ነው ምን አይተው ኃጢኡን አይቼ አለ ዳዊት ኃጢኡን አይቼ ልቤ ቀና በጣም ለምልሞ ሳይው ምን አለ ልቤ ቀና አለ ምን ይሰራል ቅድስና አልኩ ጽድቅ ምን ይሰራል እግዚአብሔርንስ መፍራት ምን ያደርጋል አልኩኝ አለ ከዛን ግን አለ ተመልሼ ዞር ብዬ ሳይ ደርቋል የለም አለ የሉም አለ እና ከዛን ነፍሱን ንሳስ ያስገባት እና ያለና መልላችሁ ነው አሁን ዓለምን ምን ከተል ከሆነ በተለያውን ሚዲያው ነው ሶሻል ሚዲያው ነው በጣም ያው በቃ የሰው ልብ ይዛል የሆነን ሰው እና ያለን ከዛ በኋላ ተሳክቶለታል እንዴ ሙዚቀኞች እኔኮ በጣም ችሎታ አለኝ ታለንትድ ነኝ በጣም ብዙ ነገር አለኝ ድምጼ በጣም ቆንጆ ነው ብዙ ነገር ማድረግ እችላለሁ እሱ እንዲ ተሳክቶለታል ምናምን እኔ ለምን አያችሁ ከሆነ ሰው ጋር ራሳችንን ኮምፔር ስናደርግ ነው ምን ቀናው ከክርስቶስ ፍቅር የምናፈገፍጎ ማለት ነው የኡነት ግን ደግሞ የክርስቶስ ፍቅር በልባችን ካለ የሆነ ሉጋም ይኖርናል ራሳችንን ጋይድ የምናደርግበት ነገር ማለት ነው ይሄ ነገር ለሁሉም ሰው ያስፈልጋል ነፍሳችሁን እረፍ የምትሉባት ነገር ማለት ነው ነፍሳችሁን የምትመልሱባት ነገር ታይ ተመለሺ ምን አለ መጽሐፍ ቅዱስ ነፍሴን ጻልጅን ጡት እንደሚያስጥሏት በውስጤ ጸጥ አሰኛዋት አለ አያችሁ ነፍሳችንን ልንነግራት የሚገባው ነገር አለ ደጋግሞ በመጽሐፍ ቅዱስ ላይ ስታነቡ ለነፍሳቸው በጣም ደጋግሞ የሚነግሯት ነገር አለ አምላክሽ ዳዊታውን ኬት እንዳነሳሽ ሁለታውን አትርሺ ኬት እንዳነሳሽ እንዴት እንዳመጣሽ ሁለታውን አትርሺ ያለምን ጋይድ ያረጋታል ይመልሳታል ነፍሱን ማለት ነው ስለዚህ እንደዚህ ነፍሳችንን የምንመልስበት ጉዳይ ከጌታ ጋር ሊኖርን ይገባል ማለት ነው አሁን ለምሳሌ በጣም ከአስቸጋሪ ቦታ ጌታ ነክቷቸው የሚመለሱ ሰዎች ከጌታ ጋር በጣም ጥብቅ የሆነ የፍቅር ግንኙነት ነው ያላቸው በጣም የፍቅር ህብረት አላቸው ለምሳሌ ከሱስ ውስጥ በጣም ከወደቀበት ከጭቃ ከኃጢያት ውስጥ ጌታ ነጥቆን ሲያወጣን በጣም ፍቅራችን ከሱ ጋር ያለን ፍቅር እንደዛው በዛው ልክ ጥብቅ ነው ማለት ነው ጌታ እንዳለው ነው ማለት ነው ብዙ የተደረገለት ብዙ ያመሰግናል ብዙ ይወዳል አለ ብዙ ይቅር የተባለ ብዙ ይወዳል አለ ምክንያቱም ያን ስለሆነ ማለት ነው የሚያስበው ነፍሱን በዛ ይመልሳታል ስለዚህ እንደዚህ አይነት ወይ ደግሞ ዘላለማዊ ህይወታችን ላይ በጣም ትኩረት ማድረግ አለብን ብቻ ነፍሳችሁን ጋይድ የምታረጉበት ነገር ለሁል ጊዜ ለነፍሳችሁ የምትነግሯት ነገር ሊኖራችሁ ይገባል እንደዚህ የሆነን ሰው ስታዩ የሆነ ቦታ ስትመለከቱ ነፍሳችሁ ስታስቸግራችሁ እንዴ እሱ በዚህ መንገድ ሄዶኮ እንዲሆነዋል እኔ ወደ ኋላ ቀረው የምትሉት ነገር ምናምን ሲመጣ ነፍሳችሁን በየሆነ ነገር መመለስ መቻል አለባችሁ ለነፍሳችሁ የሆነ ነገር መንገር መቻል አለባችሁ በዛ መልኩ መመለስ መቻል አለባችሁ ያ ነው እንጂ ቤተክርስቲያን ገንዘብ ሰጣቸው ወይ ደግሞ ከፍላ መታቆያቸው ነገሮች አይኖሩ እኔ የቤተክርስቲያን እንትን ነው በያላስብ አዎ ቤተክርስቲያን ያው መርዳት ባለባት መልኩ ትረዳለች ብዙ ነገር በመከር በመንፈሳዊ ህይወት እኛ ግን ምንድነው እኔ እንደኔ ከዛ ነገር መውጣት ማለት ህብረታችንን ከጌታ ጋር ማድረግ እገሌ እንዲስላላደረገልኝ ነው ቸርች እንዲስላላደረገችልኝ ነው እንትና እንደዚህ ትሪት ስላላደረገኝ ነው ምናምን የምለውን ተተን የኛን ግንኙነት ክርስትናችን በምን ላይ ነው የተመሰረተው ከራሱ ከጌታ ጋር እናድርጎ ህብረታችንን የዛን ጊዜ ምንም የሚነቀንቀን ነገር አይኖርም ማለት ነው እንትና እንደዛ አደረገ ኦኬ ምንም ችግር የለውም ጌታ አለ የሚያኖረኝ እሱ ነው ብለን በሱ ላይ ባለ መታመን መኖር እንችላለን ነገር ግን የዓለም ፍቅር በውስጣችን ካለ ያንን ማድረግ አስቸጋሪ ነው የዓለም ፍቅር መነቀል አለበት ዓለምን መውደድ መነቀል አለበት ማለት ነው በመናየው ነገር ያንና ለእንትም መባል የለብንም መሳብ በቃ ያ ነገር ብዙ ከጌታ ሊያርቀን አይገባም ምክንያቱም እኛና ቃለን እንግዶችንን እዚህ ምድር ላይ ዘላለማዊ ቤት በሰማይ ያለን እሱ ይጠብቀናል መኖሪያችን በሰማይ ነው ያችሁ ይሄ ሆነታ በልባችሁ ውስጥ ካለ ያንን ነገር ብዙም እንትናትሉት ማለት ነው ስለዚህ አሁን ባጭሩ የቤተ ክርስቲያን ጥፋት ነው ምናምን ተደርጎ መወሰድ የለበትም የእውነት የክርስቶስ ፍቅር ልባችን ውስጥ ካለ እዛ ቦታ እንደይደም የእውነት ምንም ዋጋ እንከፍላለን የክርስቶስ ፍቅር በልባችን ውስጥ ካለ ማለት ነው እኔ በዛ መልኩ ነው ማየው ያው ቤተ ክርስቲያን ደግሞ ማድረግ ያለባትን ታደርጋለች ማለት ነው እና የቤተ ክርስቲያን ጥፋት ነው አይደለም ምናምን ልላልፈልግም ነገር ግን እኛ ፐርሰናሊ በግል ከጌታ ጋር ያለን ህብረት ወሳኝ ነው ለምንወስዶ እርምጃ ሁሉ ማለት ነው ይሄንን በዚህ መልኩ እንተናላለው ተባረኩ ጌታ ዘመናችሁን ይባርክ ወዳችኋለሁ በክርስቶስ መልካም ሁሉ ወደ እናንተ ነው ሻሎም